ኢቨንቱ እንደምናደርገው እንግዲህ ጌማችንን አሁን እንጀምራለን። ዳንኤል ተገኝ ከልጁ ጋር እኔና መቅሪ ደግሞ ከልጄ ጋር ግን ዛሬ ልጆቻችንን ይዘን መተን የምንጫወታ ዛሬ ባይዘው እኔና ሉላዬ ኩኛ ተፎካካሪ ዲፓርትመንት ወክሉን በጣም ስላስቸገሩ ወይቶ ያ ደግሞ ያው ሁለታችን ሆነን በአንድነት እንግዲህ ሁለታችሁ እንደማናችሁ በዛው እንተዋወቁ ልጅህንም ያብጸጋ ዳንኤል ከአባቱ ከዳንኤል ጋር አለ። እነዚህን እንግዲህ አንድ ፍሬ ልጆች ለማሸነፍ እዚህ ተቀመጠናል። ወይ አይደለም ጌሙ ከበድ ይላል። እዚህ ጋር አንድ ዘርፍ ከዚህ በፊት ሙዚቃ ከሆነ ሙዚቃ ብቻ ነው ወይም ደግሞ አንድ ርዕስን መገመት ከሆነ ግምቱ አንድ ብቻ። አሁን ግን ሙዚቃ አለ የቴሌቪዥን ተከታታይ ድራማ ርዕስ አለ ብለውናል የሬዲዮም ሊኖር ይችላል። ዳኒ ሊያስፈራሩን ይወቀ 45 ሰከንድ እሱን እንግዲህ እንደዳኒ ስርዓተ ውቅር ይመልሳሉ እንጃ አማርኛውን ጠጠር አርክ ፍዴ ቴሌጨዋታ መቅኒ ይቀልላል ለማንኛውም ግን መመለሱና ለመመለሱን ያው እዛ ስንቀርብ ነው ምን ረሳችሁ መሰላችሁ አንድ ጊዜ ልጅናቱን አይቀድምም ያብጸጋ ምን አለ መሰላችሁ መቅዲ ያለችው እንዳለ ሆኖ ግን ለጌሙ የሚሰጠው 45 ሰከንድ መሆኑ እንዳንዘነጋ 45 ሰከንድ እኮ ለማሰላ አሁን ይሄን ለመንገር ነው እሺ ማዬ ሰማን እሺ እንኳን ሰማን በ45 ሰከንድ ስኒና ዳኒ ጠቅጠቅ አርገን ሁሉን መልሳለን ማለት ነው። አይ አብጸጋይ ጠቅጠቅ ማይዘው እንደዚህ ቢቀል ኖሮ እንደጠቅጠቅ በጣም ከባድ ነበር ግን ችግር የለም እኔ ልጀምርላችሁ። ጀምሩ። ካሸነፍም ጀምርሻ ሰው ሉላ ያስረድችሽ ምትስጪ ቆነ ግን አልሰጥሽም ብር ምንም እንዳት ይሰማ። እሺ ዝግጁ ናቸው? ወይኔ በግዙሙት እግዚአብሔርን ይጨነቀኝ። ተጀመረ። ወይ ሉላ ይሄ እሺ ተጀመረ። የአናት ቂቤ የአናት ቂቤ በጀርባዬ የአናት ቂቤ በጀርባዬ ያስለፈልፈኛል የአናት ቂቤ በጀርባዬ ያናግረኛል ልጃዝዬ ሳለክስ ልጅ ያለቀሰብኝ ካፈርኩ አይመልሰኝ ወይ ነው ማውራት ቀድም ባል ነው መሰለኝ። እሺ አይደለም አንተኑ ነው በቃ ተረትና ምሳሌ እኮ ብያለሁ ያናት ቂቤ ተቀምጬ ስንገላወድ ተደክቼ ተገድጅ ነው ምን ነበር ግን መቅዲ ምን ነበር ግን ቆይ አሁን አልቋል ቆይ ሉላ አይደለም ተረትና ምሳሌ ነው ይሄን አውቀሽዋል ቂቤ ያለበት ተረትና ምሳሌ እስቲ አንድ ጥሪልኝ ቂቤ ምንድነው ቂቤ ያ ፎለምታ በቂቤ አይታሽ አንድ ሌላ I can't do it. ከሳላይ ንግግር ቀጥል እይ ንግግር ወዲያ ቦምብ ክለያቷ አንተ ግን አትገምትሽ በጣም በእውነት የት ትሄድ ነው ወይኔ ወዴ ባዶ ነው ሚባላም ተረት ነው ሆዴ ነይ አይደል ሲሮጡ ያጠፈ አሽክ እንዴ ልገምተው አስረዳኝ ነጥቡ ለእናንተ አያዝ ይሄ ምን አርጌ ፍየላ ቆይ ፍየል ከመደሷ ቀጥል መባል ሌባ ላሙል ላመዱ ለቁልሳ አረ አንቺ ሌባ
ፍየል ከመድረሷ ምና ይራሱ አስክሮኛል እኔ መጣ ምንድነው ሆዳው ምን ቢደልት ጉልበት ይለግማል አንብበውላናቅም ሆዳው ባጎመን ቢደልሉት ጉልበት በዳገት ይለግማል ያኔ ራሱ እስከምረዳው ወንዲ ያን ያለ ፈጀብኝ ለዚህ ነው አንብበል ራሱ ድገመው ብትለኝ ደግሞ መስለኝ ዳኒ ንግታ ሄማ አንድ ገጽ ማስረዳት አስቢው እንግዲህ እሺ ካይፈረድ ባይ ዘው ለመሸም ደላስ ጊዜ ተስተካከለ ሲስተር አደረባ ክሽ ከባድ እንደ ዳንኤል ከደረሰን በመጻፍ ብናሳትም ይቀደነ ይሄው 11 ናንስ ቆይ ወይሽ አይ የቴሌቪዥን ሾው ትረትና ምሳሌ እሺ ቆይ ፈረስ እ እ ፈረስ ይለ ፈረስ ሲሄዱ የታጠቁት ሲ ያዝ እንግዲህ የፈረስ ቀንድ ቆይ ፈረስ ቆይ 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 አታውሪ ፈረሱ ከኋላ ጋሪው ቀደም ፈረስ ቢጋል ውይ ምንድነው እቺ ድራኝ ምንድነው ፈረስ የለም በበሬ ላም በግ ዶሮ ፈረስ ያለሽ እንደ ያባክ እንዴ ብለሽ እንዴ ምን እንዴ ይበል ፈረስ እንደሱ ጎንበስ ይላል ፈረስ ብለሽ በቃ እንደዚህ ተረትና ምሳሌ እሺ አፈይቻለ መከክስ ዲ ካካ ነፍጥ እሺ ህፃን ልጅ ታቀፎ አሃ አቀፎ ከዛ ምን የህፃን ልጅ አፍ ምልክት አይቻለም እሺ ህፃን ልጅ አው ኑ አትበል አፍ እንደሷ ህፃን ልጅ ስትሸከም ንፍጥ ይለቀልቃል ህፃን ስታቀፍ ንፍጥ ይነቀልቃል ህፃንን ስታጫውት ንፍጥ ትለቀልቃል ንፍጥ ይነካል ልጅ ያለው ከነፍጡ ልጅ ጋር ምንድነው ልጅን ከወደም ከነፍጡ ንፍጥ ይለቀል ይለቀል ነይ ተርፈቀባይ አረ በእና እዛው ሳይ ይሆነች ንፍቃ ዳኒ ያብጸካ ይሱ ንፍጥ ያለው ልጅ ያወድም እንግዲህ ፈላጊና ፈላጊና ተፈላጊ ያለ መገናኘት ከመለሰ ተቆ ተበልተን ነበር እኔ ኮማረክ በጣም ረጅም ሳስሱ የመጀመሪያውን ከመከረ በኋላ አውቀዋለሁ መልሱ ካለው ይሄ በእውነት ባይዚ ቀድምኛ سنጫውትም ያብጸጋው ቆታል ስለዚህ ለሰው ይቀላል ማለት ነው ልብም ይደነግጠው ለራስ ሲሆን በዚህ ልግባልሻል በፍቅር አንቺ ለነፍስሽ ወደደውን ቁጥር ግቢ ግባ እሺ ወይኔ ሶስት ደቂቃውን ግቢው ቲቪ ነው እሺ የቲቪ ሾው ፊልም እሺ ያበዳራዳ የወንዶች ጉዳይ ዳኒ ስበለ ማታ አሰም ዲናም ነገር ዲንዲ አርገ ከዛ ቁጭ 10 ገዳም ቁጥር ናት ቀጥ ገዳም ናት ምን በቀይ ልጎሪ እንዳይገባ ተመጣጣ ኦኬ ጀምሯል ምንድነው ኮባሎ ምሳሌ አነጋገር እሺ ፋፍን አስተንከሰስ ዞሮ ዞሮ መግቢያ ጭራሮ ዞሮ ዞሮ ከቤት ዞሮ ዞሮ መሬት yes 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 yes
ሉላይ ሉላይ እንዴ እንዴ ቆይቷት ተረትና ምሳሌ ሲሮጡ የታጠቁት ሲሮጡ ይፈታል ካኑ ቦለኒ ነው ወደ ወለቁት እኮ ነው ግን እንጂ አሁን ሉላዬ ለለለለ እኔ ግን እግዚአብሔር ባስመልሹ ገዙኝ ሙት ስቱዲዮ እንደዚህ ሮጬ ይሄን ቀበቶን ፈትቾ ለበጣል ሉላዬ ቃማሽ ማፈውል ግን እኮ እንትን ለው ነበር አይ በቃ ብላስቹ ነው እኮ ደቃው የኔ አበበ ዳኒ ቀላል ነው ተማማ የኔ አበበ በቂላ ብየሻለሁ ባል እንደምንስ እኮ ልዩነቱ ተረጋግተው ነው የሚያነሱት ቁጥሩን አንተ ቀላል እንዳይልኝ ግን ገባጀ አይዞ ወይ በሸልላል ነው እግዚአብሔር ይስጥሽ ወይኔ ባይዘው ያልመ አልቋል ጥያቄው ቶሎ መፎካከራ አራት ቁጥር አይ አብዘከኝ ካበደኝ ወይ እሺ ሙዚቃ ነው እሺ እንደዛ ባለጋሪው ባለጋሪው ቶሎ ቶሎ ነዳው አንተ ባለጋሪ ወሰደኝ በሞቴ ስሙኒ ከፍላለሁ እስከ ባለጋሪ አንተ ባለጋሪ ሸከተፍ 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 ከወቴ እሺ ባለጋሪው ምን አፈ ያለፈን አጥቃ አንተ አንተን መመረጥ ተገብረም እንዴ ተባለ ጋሪው ወሰደኝ በመጥ ያፈንተኖች ቆይ ቆይ አንድ ያስወጣት ምንድነው ቆይ ዝም ብለ ሙዚቃ ነው የቆየ ሙዚቃ ነው የትዝታ ዘፈን ነው ቼፈ ቼፈ የትዝታ ጋሪ የትዝታ ወይ አትረዱት እኔ እኮ ዲምቢሌ ዲምቢሌ ማለት እኮ ነች እኛዋ ዲምቢሌ ዲምቢሌ ብር ማለት አህመድ ተሸማል ይቺ ተዝታ ነው እቺ አይ ተዝታው የተዝታው ከር ሞከር ሞከር ነው ሞከር ነው አይከባር ነው ሞከር ለምሳሌ ተዝታ ምን ተዝታ ከባር እኔም ያው ዝም ብዬ እና ደግሞ ብዙ ተዝታ ደሞ አለ እንዴ ተዝታ ያር አይዞ እቺ ብላሽ አረገች እንዴ እኔ አረኩኝ ለሱ ልቤ መጣ እግዚአብሔርን አሳዘንከኝ በስመ አብ አይዟችሁ ባይዘው እንዴ ሁልጊዜ እንደሚከፈል ሆናችሁ ሩባካችሁ አይሽ ቅድም ብላይ የሴቷ በበቂላን አሁን ቀለም እና አባካችሁ ለሁሉም ነገር ደሞ ኮርሱ ብቻ ቆር ለጉልበት ይዳመኛልና ዛሬ የመጣ ይምጣ በ20 ሺህ ብር ተከባሉ ብዬ ነው እሺ ግዴው ምን ትወርጂ ነበርኩ ባልም እሮጪ እዚህ ስቱዲዮ ልም ቀበቶ ይፈጥቼ ገንዘብ ጠፊ ነው ሰው ነው የሚቆየው ተውቶ እሺ ዘጠኝ እሺ አስቀምጡ ፊልም ሩጫ ተረከ ያንቺ ሌባ ያንቺ ሌባ ተረከዘ ብርክያዘ አብራክ አብራክ ወይኔ በገሱ ብርክ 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 በስንቱ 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 የግርፋት ግን ኡፍ ብላለች ኡፍ ብላለች እኔ እኮ ምናምን ነው ማለት አይደለም እንደዚህ ሁላ ብለዋል ወደ አለ በእውነት እሳቱን ገፋሽ ዳኒ ያር ተከራከር አይ ማርያምን አይ ቢሆን ምን መመለስ አለበት ፈይ ወይኔ ምን ይባላል ወይኔ ምን ይባላል ማባቴ ደስ ይሄ ግን ተፈራን ይገር እሺ ጀመርን ሰው ይዘራው ይስሮ አጫዳ ማራገብ መሬት መጥረግ ኒውካውን እንጀራ ሊጥ እንጀራ
ሲቆሰቁስ ይስቃል ምንድን ነው? አመድ አመድ በልፍን ይስቃል በድቄት ይስቃል። አረ ባይዘውክ እንደው አመድን አውጥቶ ቦነስ ይስቃል ሲል አመድ አመድ በድቄት ይስቃል። አይ አሰድታ ይቺ አመዷን ማርያምን አሰድታ እኔ አመድ ይስቃል አይስቅም? እንደዚህ አንስቶ አመዱን ከዛ በጥርሱ ደግሞ ሳቀለጠ ሳኩለ ከዛ ዱቄቱን ደግሞ ሊጥ አመድ በስ በእንትን ይስቃል ሳይሆን እነ ሉላ በእና ያጸጋ ይስቃሉ በሚለው ይስተካከል። ማንንም አይስቅብኝ። እሺ አይ አንተ ነህ እንዴ ሳቄ መሳሌ? ጥሩ እሺ። ጫማው ወለቀ ይቻለም አይቻለም እንዴ? መሬት አይት ድመት ይጭራል መጫ ወይኔ ህብ ምን በህልሙ ሲጭር ያድራል። ሹላፍ ቆይ አሞራ መሬት መጫ አሞራ አሞራ በሰማይ ሲያይሽዋለ ዶሮ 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 በዶሮ የሚጀምር ተረትና ምሳሌ የዶሮ መጫ ዶሮ ይጨር ምን በልሙ ወይኔ ላይ ዶሮ ጭራጭራ በታረጇን ታወጣለች። ከባድ ነው ራሴ ሰብቻው አላቀ ዶሮ መጫ ዶሮ መጫ አልኩኝ እንትን መታረጃ ከበደኝ። ዶሮ ጭራጭራ መታረጇን እኔ ማላቀው አይቼ ሰብቻው አላቀ ማለት ለምን ባትታረድ ጥቅር ብላት ቀርም እንዴ እንዴት ለወቃት ጭራቃለው ግን ዘፈን ነው አ የቡዝናሽ በቀለ። እሺ ስለናተ የዘፈነችው ቡዝናሽ በቀለ ይሄ ምንድነው? ለዘፋኛም ግራ ገባ። ዋይ ዋይ ተለያየ አይ እንደ ዘፈንኩ ነው ቆይ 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 ገረመኝ ነኝ ብዙ አዳራሽ መሐከል መድረክ ላይ ስለ ሀገር የዘፈነችው ነው። እንቅልፌን ወስደህ ሁሉም በመገራ ምንድን ነው ይሄ ነገር ሲመለከተኝ እኮ ሰሙና አንተ ነው መከረኛ ምንድን ነው እንዴት ልገረም ግን ያብጸጋይ አሁን አንተ ነው መከረኛ የምትመስለው። ወይ ወይ እኮ ያለ ወዶ አይደለም ይሆናል ይገረምን አንጠይቀው አንተ ተገረም ሁሉም እኔ እኮ ዘፈንኩልህ። ዋይ ዋይ ተለያየን ብዬ ቀድመህ ለምን እንድሰጠህ? አይ በቃ አሸንፏል። እንደ መጀመሪያ ምንም አሸንፏቸዋል በእውነት ሴሌብሬት አድርጓ። አንቺ አስቂ ምን ይዛል አይደለም አሳዘኑ። እኔ አፍሪካን ምንግጭ ብንበላ ነበር ዛሬ። ብቻ ጎበዞች ናቸው አሸንፏቸዋል። ዳንዬ ዳንዬ እናመሰግናለን እናመሰግናለን። አስር ሽብር አግኝቶ እንደዚህ የፈተነን ጌም የለም። በጣም ይፈትን ነበር። ይመቅሊ ማፈር ከድሜ ግጣ እንዴት እንደጋጣለህ ደና ነው ይይይ ቢያረረረ አሁንልሽ ሸራተን ሱሽ ልጋብ ሴቭ እናርግ ሴቪንግ። ስለዚህ ፕሮግራማችን ይቀጥላል። ይና መቅዲ 10000 10000 10 10 ሺ